ታናስተለኝ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው ምናልፈው ወደ ወርቅ ነኝ የታለመለት የነዳጅ ድጎማ የህዝብ ትራንስፖርት ተጠቃሚ የሆኑ የህብረተሰብ ክፍሎችን እንዲጠቅም ታሳቢ ተደርጎ የተዘጋጀ ትግበራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ገለጹ ወይዘሮ ዳግማዊት የታለመለት የነዳጅ ድጎማ ተግባራዊ ከሆነበት ጊዜ አንስቶ በተገኙ ስኬቶችና ባጋጠሙ ተግዳሮቶች ዙሪያ ከክልልና ከተማ አስተዳደር ትራንስፖርት ቢሮ ሀላፊዎች ጋር ውይይት አድርገዋል እንደ ሀገር ባለፉት ወራት የታለመለት የነዳጅ ድጎማ ተጠቃሚ የሚሆኑ ከ18 በላይ የህዝብ ስፖርት አገልግሎት ሰጪ ተሽከርካሪዎችን መረጃ ማደራጀት መቻላችን ትልቅ ስኬት ነው ብለዋል ትግበራውን በቴክኖሎጂ ለመደገፍ ያደረግነው ጥረት ፍሬ አፍርቶ በቴሌብር እውን ማድረጋችን ያሰብነው መፈጸም የሚያስችል ዘርፈ ብዙ አቅም እንዳለን የተማርንበት ነው ብለዋል የትራንስፖርትና ሎጂስቲክስ ሚኒስትር ደኤታ በሮሆ ሀሰን በበኩላቸው ታሪፍ ላይ ከፍተኛ ትኩረት መስጠትና ህብረተሰቡ እንዳይበዘበዝ የትራንስፖርት ቢሮዎች ትልቅ ትኩረት መስጠት እንዳለባቸው አሳስበዋል የመድረኩ ተሳታፊዎች የታለመለት የነዳጅ ድጎማው ተግባራዊ መደረጉ ትልቅ ስኬት መሆኑን ገልጸው በአተገባበር ወቅት ያጋጠሙ ተግዳሮቶችን ማንሳታቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘ ነው መረጃ ያመላክታል የነጻ የጥሪ ማዕከሉ 97-19 መስመር መጨናነቅ መኖሩ አንዳንድ አሽከርካሪዎች የሰጡት መረጃ የተሟላ አለመሆኑ በቂ ግንዛቤ አለመፈጠሩ የነዳጅ ማደያዎች አገልግሎት የሚሰጡበት አግባብ ህገወጥ አግባብ ወጥ አለመሆን ህብረተሰቡ የነዳጅ ድጎማው ለህዝብ የተዘጋጀ ትግበራ መሆኑን በበቂ አለመረዳትና መሰል ችግሮች መኖራቸውን አንስቷል የኢትዮ ቴሌኮም ስራ ኃላፊዎች ከኔትወርክ መቆራረጥ ጋር የተፈጠረ የጎላ ክፍተት አለመኖሩን ገልጸው አገልግሎቱን ይበልጥ ለተጠቃሚዎች ለማሳወቅ ከ ሺ በላይ ባለሙያዎችን መድበው እየሰሩ እንደሚገኝ ገልጿል አሽከርካሪዎችና የነዳጅ ማዲያ ባለሙያዎች የሚገጥማቸውን ችግር በቅርበት ለመፍታት በቂ ዝግጅት መደረጉንም አንስተዋል የኢትዮጵያ ልማት ባንክ በተጠናቀቀው በጀት ዓመት 108 ቢሊዮን ብር ብድር መስጠቱን ገለጸም በ2013 በጀት ዓመት ባንኩ ጥራት ላይ በማተኮር መስራቱ ለተጠናቀቀው በጀት ዓመት መሰረት የጣለ አሰራር መዘርጋቱን ገልጿል አለሚልፉ የኢትዮጵያ ዜና አገልግሎት ዘገባን ታቀርበዋለች የኢትዮጵያ ልማት ባንክ ባለፉት ሶስት ዓመታት በሪፎርም ስራዎች ላይ በስፋት ሲሰራ ቆይቷል በ2013 በጀት ዓመት ባንኩ ጥራት ላይ በማተኮር መስራቱ ለተጠናቀቀው በጀት ዓመት መሰረት የጣለ አሰራር መዘርጋቱን ነው የባንኩ ፕሬዝዳንት ዶክተር ዮሐንስ አያለው የጠቆሙት ይህንንም ተከትሎ በ2014 በጀት ዓመት ባንኩ ከፈቀደው 22 ቢሊዮን ብር ብድር ውስጥ 18 ቢሊዮን ብር ለተበዳሪዎች መስጠቱን ተናግረዋል ያህል አምና ለዘንድሮ አመት ያው አምና መሰረት ጥለናል ብለን ስለተነሳን ቅድ ዘን የነበረው ወደ 19 ቢሊዮን ማድረስ ነው አዳዲስ ብድሮችን ይሄም በኮርፖሬት ደረጃ ያሉትንም በዲስትሪክትም ደግሞ ያሉትንም እነዚህ የአነስተኛና መካከለኛ ኢንተርፕራይዞችን ጨምሮ ያለውን የሚያካትት ነበር 19 ቢሊዮኑ ነገር ግን ባንኩ በሰራው ስራ ብዙ ለውጦች መፍጠሩን በደንበኞቻችን ዘንድ እያሳደረው እምነት ተጨምሮበት በዚህ ዓመት ወደ 22 ቢሊዮን ነው ያጸደቅ ነው ይሄ በባንኩ ታሪክ የመጀመሪያውን ከመቶ 20 ፐርሰንት በላይ እድገት ያሳየበት ሁኔታ ነው ያለው የባንኩ የአሰራር ማሻሻያ በደንበኞች ዘንድ እምነት በመፍጠርና በቅርበት በመስራት ውጤታማ መሆኑን ነው ፕሬዚዳንቱ ያስታወሱት ዲስበርስመንት በኩልም ያው ዘንድሮ ብዙዎቹን አፕሩቫሎች ናቸው የነበሩ ስለዚህ በአዲስ ብድሮች ወደ ትን ሰረጨ ነው ከ ቢሊዮን አካባቢ ሆኗል ከዚህ በፊት አንድ አመት ሁለት አመት ከዛም በላይ ይወስዱ የነበሩ የብድር የማጽደቅ ሂደቶች አሁን ኢቨን ትልልቆችን ፕሮጀክት በቢሊን የሚቆጠር ገንዘብ ኢንቨስት የሚያደረጉትን የሚደረግባቸውን ፕሮጀክቶን ጨምሮ ከአራት እስከ አምስት ወር ባለ ጊዜ ነው ማጽደቅ የቻል ነው በ2015 በጅት ዓመትም አሰራሩን ይበልጥ በማዘመንና በማሻሻል የሚሰጠውን ብድር 30 ቢሊዮን ብር ለማድረስ ማቀዱን ነው የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሉ የተናገሩት የብድር የምንሰጠውን አገልግሎት ዘንድሮ ያውን ቅድም እንዳልኩት ወደ 22 ቢሊዮን አድርሰናል አፕሩቫሉን የሚቀጥለው በዚህ በአሁን በያዝነው በ2015 መጨረሻ ደግሞ ወደ 30 ቢሊን የማድረስ እቅድ ነው ነው ይሄ በ30 ፐርሰንት አካባቢ እድገት ነው ቅድ የተያዘለት ግን ከዚህ በላይ ካለው ፍላጎት አንጻር ከዚህ በላይ ሊያስገድ እንደሚችል እንገምታለን አዲስ ብድሮችን ከፕሮባል ከተሰጣቸው በኋላ ለደመኞች የሚደርሰው ወይም ዲስፐርስመንት የሚባለው ስንመለከት ደግሞ ወደ 24 ቢሊዮን ይደርሳል ዛምቢያ ከአለም አቀፉ የገንዘብ ተቋም የ13 ቢሊዮን ዶላር የገንዘብ ድጋፍ ልታገኝ መሆኑ ተገለጸ አለም አቀፍ አበዳሪዎች የዛምቢያ ለመቀነስ ከተስማሙ በኋላ ነው አይምኤፍ ለሀገሪቱ የገንዘብ ድጋፉን ለመስጠት የወሰነው በቻይናና ፈረንሳይ የሚመራው የአበዳሪዎች ኮሚቴ ዛምቢያ የተጫነባትን ከፍተኛ ዕዳ ለማሸጋሸግ ቅዳሜ ለት ስምምነት ላይ ደርሷል አለም አቀፉ የገንዘብ ተቋም በታሰስ ወር ላይ የገንዘብ ድጋፉን ለመስጠት ስምምነት ላይ ደርሶ የነበረ ቢሆንም የአበዳሪዎች ኮሚቴው ፈቃደኛ ስፒዮን ሲጠባበቅ ነበር የአይምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጂኦርጂቫ ለዛምቢያ ሊሰጥ ታቀደው ገንዘብ መለቀቁ አስደስቶኛል ብለዋል የዛምቢያ የገንዘብ ሚኒስትር ሙስኮት ዋኔ ሀገራቸው ወደ ቀደመው የዘላቂ እድገት መንገድ ትመለሳለች ብለዋል በፍረንጆቹ ሀያ የተቀሰቀሰውን የኮቪድ ወረርሽኝ ተከትሎ ብድራቸውን መክፈል ካቋረጡ የአፍሪካ ሀገራት 17.3 ቢሊዮን ዶላር እዳ ያለባት ዛምቢያ የመጀመሪያው ነበረች ባለፉት አስር አመታት ቻይና በ ቢሊዮን ዶላር ቀዳሚዋ የዛምቢያ አበዳሪ ናት ዛምቢያ አሁን ከአበዳሪ ሀገራት ጋር የደረሰችውን ተመሳሳይ ስምምነት ከግል አበዳሪዎች ጋርም ልትደርስ እንደሚገባ ተገልጿል ዘገባው የአፍሪካ ኒውስ ነው ለቀና ያዝናችሁ የቢዝነስ ዘገባዎቻችን ይነበሩ መልካም ቀን